በመጀመሪያ ስሜ ተካለኝ ብሩን እባላለሁ። ከደቡብ ክልል ነኝ የመጣሁት። 31ኛ ክፍለ ጦር ነበርኩ። የተማረኩት ወረይሉ የምትባል ከተማ ላይ ነው። በወቅቱ የነበረው ውጊያ በጣም አስፈሪ ነውና ብዙ ቁጥር የሌላቸውን ጓደኞቼን አጥቻለሁ እና በመጀመሪያ እኔም ፈጣሪን አመሰግነዋለሁ ህይወቴን ስላተረፈኝ። አንድ ጥይት እኔን አልመታኝም እና ያው በዛች ሰዓት ውስጥ የነበረ ነገር በጣም አስፈሪ ነው። ውጊያው በጣም አልተቻለም ነበረ። ምሽግ እኛውን ለምሳሌ ምሽግ ሳንይዝ በስንዴው ስንዴ አለ በስንዴ ውስጥ ነው የተራምድን ያለ ነው። ተኩስ በዛብን። በቃ እነሱ ዝም ብሎ ይተኩሳሉ ወደ እኛ። እኛ ዝቅ ብለን ተኝተን እየተነሳን ወደ እነሱ ጠጋ ስንል ከዛ ተነሱ ብድግ ብድግ አሉና መጡ። ከዛ እኛ ወደ ኋላ ካፈገፈገን የእኛ ወገን ይመታናል። ወደ ኋላ ምንሸሽ ከሆነ የእኛ ወገን አትሽሹ፣ ወደ ኋላ የሚያፈገፍግ ሰው በወገኑ ጥይት ስለሚሞት ወደፊት ነው እንጂ ጉዞ ምናምን ነገር ብሎ ያበረታታሉ። እና ሁለተኛ ደግሞ አረቄ ነው የሚያስጠጡ። አረቄ አለ፣ በቃ ለአምስት ሰው አንድ አለ አንድ አለች 1 ሊትር። እሷን አረቄ ነው ጠጥተን ወደ ውጊያ እንድንገባ ያደረጉን። እኛ ያው በጨብስ ሙዲ ስላለን ምንም አይመስለንም። ልክ ጥይት ወደ እኛ እየተተኮሰ እኛ ዝም ብለን እንሄዳለን። እኔ እድሌ ግን ገርሞኛል። በጣም ብዙ ጥይት ነው በእኔ ያረፈው፣ አልመታኝም። ክብር ይስፋውና እኔ ምንም አልሆንኩም፣ አልተመታሁም። እና ከአጠገቤ በቃ ሰው መውደቅ ጀመረ። ሰው መውደቅ ሲጀምር ሲያያቸው የሉ። አንዱ ጭራሽ አናቱ የለም፣ ጓደኛዬ ነበር። ከዛ አንዱን እጄ ሲያየው ደረቱ ላይ ገንጥሎት ነው ጥይት የወጣው። ከዛ በጣም አዘንኩ። ከዛ ወደ 27 ልጆች ነን እንደዛ የነበር ነው። ወደ አየር ላይ በቃ እዚሁ 10 ምናምን ሰው ሞተ። ከዛ እኔ ከገደለኝ ወገን ይግደለኝ ብዬ ወደ ኋላ አፈገፈኩና ከለላና መከታ አልነበረም በወቅቱ ሜዳ ላይ ነው። ከዛ ያው አትሞትም በዚህ ቀን ስላለኝ ነው ጌታ እንጂ ምንም አይነት ከለላና መከታ የለም። ሮጬ በቃ እነሱ ወደኛ እየሮጡ ሲመጡ ሮጬ ነ የሆነ ጉድጓድ አለና እዛው ጉድጓድ ውስጥ ወደቅኩ። ስወድቅ መጡ፣ አንድ ለሀያ ሆኖ መጡ። ተሰባስቦ ወደ እኔ መጡና አይ ምንም አትፍራ፣ አንተ እጅህን ካልሰጠ ነው እኛ ምንገልህ እንጂ እጅህን ከሰጠ እኛ አንገልህም፣ እና እኛን አምነ ማንም ወደ አንተ ጥይት የሚተኩስ የለም፣ ከጉድጓዱ ቀስ ብለው ውጣ፣ ተሰብረ ከሆነ እኛን መተን እንወስዳለን አሉኝና እኔ አልተሰበርኩም፣ ግን አንድ ጥይት ወደ እንዳይተኩስ ነው ይወጣሉ እጄን ሰጥቻለሁ ምናምን ብዬ ወጣሁ። ስወጣ ብዙ ናቸው። ከዛ ሲያይ ቅድም አረቄ ሲያስጠጣን የነበረው ሰውዬም ሞቷል፣ ሁሉም ልጆች ሞቷል፣ ረግፏል። በቃ እንደ ቅጠል ነው የረገፉት። ከዛ እኔ አይቼ በጣም አዘንኳቸው። ከዛ እኔ አለቀስኩና የሆነች ልጅ አምጥታ ውሃ ሰጠችኝ። እንካ አይዞ ይሄን ውሃ ጠጣ፣ እኛ አንገልህም፣ ብዙ የእናንተ ልጆች የእናንተ ሰራዊት የተማረኩ ስላሉ ከነሱ ጋር ሄደ ትኖራለ። በወቅቱ አላመንኩም ነበረ፣ ምክንያቱም እዛ ሆኜ የሚሰማው ወሬ ሌላ ስለሆነ ጁንታ ከያዘ ይገላሃል፣ ይቆርጣሃል፣ በቃ የሆነ ነገር ያረጋል ሲሉ ስለሰማው አላመንኩም። አይ ይግደሉኝ በቃ እድለ ስለሆነ ችግር የለውም ብዬ ተስፋ ቆርጬ ነበረ። በወቅቱ ግን መልካም ናቸው፣ ምንም እኔን ምንም በጥፌ ራሱ የመታኝ ሰው የለም። ይዞኝ በእንክብካቤ አመጡኝ። ከዛ በቃ ሬሳውን እያየው እያሳዩኝ ምንም ቢያንስ ቆስሎ የተረፈ ሰው እንኳን የለም፣ እግሩ ምናምን ተመቶ የለም፣ ሁሉም ሰው ረግፏል። ቢያንስ የሰው ልጅ ከሞተ በኋላ አፈር ማግኘት አለበት አይደለም? አፈር ጨርቅ አላገኘም። እኔ አሁን አላማ የለኝም። የትግሬ ወጣት የነን የት አልገደለም፣ የነን ወንድም አልገደለም። ዝም ብዬ ግን እዛ በሚባለው ወሬና ምንም ችግር የለውም እናንተ በፊት የነበረ ሰራዊት ውጊያ ላይ ስላለ የሆነ ካምፕ ነገር ኬላ ነገር ምናምን ትጠብቃላችሁ ተብለን ነበረ ማሰልጠኛ። ከዛ ይሄን አምነን ስንወጣ ግን እዚህ ስንመጣ ጨዋታው ሌላ ነው።
እናትዮ በማሰልጠኛ ውስጥ ያለን ለሞተው ልጅ ልጄ ከልጄ ጋር በቃ ሆኑ ብላ ነበረች። የሞተው ልጅ ማለት አሁን እሷን እሱ ልጄ መቼ ነው የሚመጣው ብላ ጠብቃ ይሆናል። ግን ለአሞራና ለጅብ ሱራት ሆኗል። ግን የሚመክራቸው ነገር ቢኖር አንዱ ይሄ የኢትዮጵያ ወጣት በተለይ የኛ ወጣት በእንደዚህ አይነት ነገር ላይ ይሁንብን ቢያንስ ሰውን ሰው በምላስ ሊሸውድ ይችላል። አረጋግጦ ምን አይነት ሂደት ላይ እንዳለች ሀገሪቷ አይቶ አስቦ መግባት አለበት እንጂ ዝም ብሎ እንደኛ ሆ ብሎ በሞራል ወጥቶ ገብቶ ዋጋ ከመከፍል እንደዚህ እኔ በእንደዚህ አይነት ነገር ላይ ሰው ቢያንስ ወጣቶች እንዳይቀላቀሉበት ያለምንም ፖለቲካ በቃ ዝም ብሎ በቤታቸው ሆኖ ብኖሩ ይሻላል። አለበለዚያ ግዳጅ ራሱ ቢመጣ ተሰዶ በረሃ ላይ ቆሎ ነገር ይዞ ወጥቶ እዛ ብቆይ ይሻላል። ወንድ ልጅ እና የሰው ልጅ በተለይ የሰው ልጅ እንደዚህ ከሚረክስ በጣም ነው የሚያስጠላው። በወቅቱ የነበረው ነገር በጣም ነው የሚያስጠላው። እኔ በቃ እራሴን ሰው ነኝ በቃ እኔም አሁን ሰው ነኝ እንደ ብዬ ግራ ገብቶኛል። ሲያይ አመታት የሰው አመታት ሲያይ በጣም የሚያሳዝን የፈሰሰው ደም እኔ እንጃ። እና ፈጣሪ የሰላም ቀን ያምጣው ስጦታ እና በላይነሽ እነ አማላይ እነ ተገኝ እነ መሰለች እነ ማተፌ ምናምን ያው ቤተሰቦቼ ናቸው። አን ሚቶረ ኮሞርድኖ ኖሞሎ ቦቴ ሚቶረ ሳሳቦን ከነ ከሬ ሚቶረ ኮሞርድኖ ያድነንተ ገላጤም አመሰግናለሁ። መላኩ ተመስገን እባላለሁ። ክልል ኦሮሚያ ዞን አርሲ ቀበሌ ትልኩቼ 54ኛ ክፍለ ጦር። ውጊያው በጣም ከባድ ነበረ። የተያዝኩት ህዳር 10 ነው። በቃ ለቤተሰቦቼ ለአባቴ ለተመስገን ተሰማና ለእናቴ ታበይቱ ጋር ለወንድሜ ሳሙኤል ተመስገን እና ለጓደኞቼ ለሁሉም በቃ ለትልኩቼ ህዝብ ሰላምታ ቀርባለሁ። ከራስን ባላሉ ሰሜን ወሎ። እኔ እዚህ የመጣሁበትን ያው በትግራይ መከላከያ ቁጥጥር ስር በመማረኬ ምናምን ነው። እናም እኔ ያው የምገልጸው ያው እኔ በጣም ከምንም በላይ በጣም አሁን ደስተኛ ነኝ በእነሱ እጅ በመሆኔ። ያው እስካሁን ምንም ደህና ነኝ። ያው በቦታው ላይ ምንም ብዙ ጓደኞችም ብዙ ወዳጆችን ባጣ አሁን ላይ ለኔ በደህንነቴ በጣም ደስ ብሎኛል። ደህና ነኝ። እኔ አንድ መናገር የምፈልገው ያው ቤተሰቦቼ ደህና እንደሆኑ እንድትረዱልኝና ደህና እንደሆንኩ እንድታውቁ ነው የምፈልገው። የአባቴ ስም አሰን አራገው፣ ወንድሜ መሐመድ አሰን ሀቢብ አሰን በሪሁን ሀብታሙ እሙቲ ሀብታሙ እህቶቼ ወንድሞቼም እናቴም ሙሉ ጥላውን ትባላለች እና ያው ሰላም ብያለሁ። እኔም ደህና ነኝ።
ስሜ አባስ መከ ኡስማን ይባላል። የመጣሁት ከስልጤ ዞን ከጦራ ከተማ የተማረኩት ካራምሽክ ክፍለ ጦሩ 57ኛ ይባላል። እንግዲህ እኔ ከገባው ማሰልጠኛ ሲገባ 2014 መጨረሻ አካባቢ ነው 2013 መጨረሻ ወር። እንግዲህ አሁን ወደ ትግል ከገባው ወደ 3 ወር ይሆናል። እንግዲህ ይሄ ውጊያ በጣም ከባድ ከባድ በቃ እኔ በጣም ለመግለጽ ከሚያቅተኝ በላይ ነው። ምክንያቱም እኔ ጓደኞች ተራራ ለተራራ ወጥቀዋል። የቆሰሉ ራሳቸው በቃ ታክሞ መዳን የሚችሉት ምንም በቃ መትረፍ አልቻሉ። የሞቱትም አሉ። እኔ እንግዲህ እጅ መስጣት ሲባል በቃ ቀጥታ ይገድላሉ ሲባል በቃ እኔ ሞቻለሁ ብዬ ነው በቃ እጄን ሲሰጥ ራሱ በቃ እኔ ወት የለችም ብዬ ነው እጄን የሰጠሁት። ይሄ ውትድርና ለዓላማ ከሆነ ለልማት ከሆነ ችግር የለም። እኔ እዚህ ውትድርና ውስጥ ሲገባ የአንተ ጓደኞች ስራ ይዘዋል፣ ትምህርት ጨርሻለሁ። እኔ የአንተ ጓደኞች ስራ ይዘዋል፣ አንተ ስራ አላስቀም ተብዬ እንደዛ ነው የገባሁት። ከገባው ግን አንድም ቀን ቤት ገብቼ ያረፍኩት ነገር የለም። ቀጥታ ወታደር ከመሆን በረንዳ ዳሪ መሆን ይሻላል። እውነቴን ነው የሚለው። አሁንም ቢሆን ነገም ቢሆን ከነገ ወዳም ቢሆን እዚህ ውትድርና ውስጥ ከመግባት አገር ቤት ቆሎ መብላት ይሻላል ብዬ ነው የሚለው። ወገን ከወገን የትግራይ ወንድሞቻችን ነው የትግራይ ክልል ወጣት። እኔ ሲባል እንደተነገረው አይደለም፣ የ15 ዓመት ወጣት ያሰልፋሉ። በቃ 30 ናቸው 20 ናቸው የሚባል ነበረው። ወንዶቹ ሴት ይደፍራሉ፣ ንብረት አውድመዋል የተባለው። ግን እዚህ ሲገባ በጣም ከተማረኩ በኋላ ያየሁት በጣም ለውጥ አለ። ውሸት ነው፣ ይወቀ ውሸት ነው፣ የውሸት ፕሮፓጋንዳ ነው። ምክንያቱም ወደ ትግል ሲገባ አንድ ሰው ለዓላማ መሆን አለበት። ግልጽ በቃ ውትድርና ነው የምትገባ ተብሎ መንገር ነው። እኔ ባላወቅኩት ነገር መግባቴ በጣም ነው ጸጸተኝ። ለቤተሰቦቼ ሜጋ ለምትገኘው አክስቴ ሶፊያ ኑሪ፣ አሶሳ ለሚገኘው ኬሬ መኬ፣ በጦራ ከተማ መኬ ኡስማን፣ አሚና ኑሪ እኔ በህይወት እንዳለው ትግራይ ክልል እንዳለው ነው። እስካሁን ሞተዋል ብላችሁ እንዳታስቡ ነው የሚለው። ስሜ ዘሩን ተስፋዬ ይባላል። የተወለድኩበት ሀገር ሰሜን ሸዋ ሰላሌ ፍቼ ወጫሌ ወረዳ ግንብቹ 01 ቀበሌ ነው። እኔ ወደ ውትድርና የመጣሁት 72ኛ ክፍለ ጦር ነኝ። ወደ ውትድርና የመጣሁት ነሐሴ 14 ነው። ተመርቄ የወጣሁት መስከረም 6 ነው። ወደ ውጊያው ገባሁት መስከረም 21 ነው። መጀመሪያ የገባሁት ወደ ውጋው ዘሪማ የምትባል ሀገር ነው። እዛው ገባሁትና ውጋው እንዴት እንደሆነ እዛው ነው ያየሁት። እዛ ሲያይ ውጋው በጣም ከባድ ነበረ። በጥቅምት ወጣን ከዛ እና ደሴ ገባሁት። ደሴ እንደገባሁን አንድ ቀን አድረንና ወጣን። እዛ የዛኛው ውጋም በጣም ከባድ ነበረ። ለምን እንደከበደን እኛ ስለ ውጋ ምንም የምናውቀው ነገር የለውም። መጀመሪያ እዛ ስንደርስ መከታ የለውም ምንም የለውም ነበረ እና እዛ ደርሰን ደነገጠን፣ ቱክስ ስንሰማ ማለት ነው። መጀመሪያ ምንም ስለማናቅ በጣም ደነገጠንና ወጣን ሁላችንም። እና ወደ ኋላ ወጣንና ግማሹን ሰው ተበታትኖ የሞተ ሞቶ እኛ ፈጣሪ ያተርፈውን እኛ ቀራንና እኛ ወጣን። ወረኢሉ የምትባል ሀገር ገባን።
ከዛ ውጋ ስንጀምር ዳር ሁለት ተጀመረ እዛ ዳር ሁለት እንደተጀመረ እኔ ውጋ እንደገባሁት ተመታሁት በጣዋት ተመታሁትና እነሱ የትግራይ ህዝብ እንትስሉ እጅ ሰጣሁት እጅ ሲሰጥ አይዞህ ምን መጥቶንም ትድናለ ምናምን አሉኝ እኔ ተስፋ ቆርጬ ነበር እዚህ ጨርሱኝ ምናምን ብዬ ተስፋ ቆርጬ ነበር አብሽር ትድናለ ምናምን ብለ የነሱ ልጅ የራሱ ሽርጥ ቀዳ አሰረችልኝ ለኔ አዛዘንኩት መጀመራ እንዲ አላሰብኩም ነበር እኔ ከነሱ እጅ ከሰጡት ከሰጡት ትሞታላችሁ እንዳት እጅ እንዳሰጡ የነሽጉጥ አማራሮች የነሽጉጥ ምይዞኔ ለጠላት ሳይሆን ለራሴ ነው ይላሉ እጅ ከመሰጥ ራስን በገልሻለኛል ስለምሉ ስለሚያስፈራሩን እኛ እጅ መሰጥ ለመስጠት እንፈራለን ነበር ግን እዛ ስንገባ እንደዛ ሰው አይነት አይደለም አገራችን ሰላም ሲሆን ወደ አገራችሁ ትገባላችሁ ብሎ እኛን ያበራራቱ ነበሩት ቁስለም ዳንኩት አሁን ከመናም በደንብ ያገኘውነት እኔ ያው ፈታብዬ ነው ያለው እናንተ አትጨናነቁ በተሰበ በተሰቦቼ እኔ ስለናንተ ስለኔ አታስቡ አገራችን ሰላም ሲሆን እንገናኛለን ጣጣ የለም ሰላም በሰላም ቆዩልን አኒ ካንንስን እንጀዱ አኒ ወፊኮት ነጋኮት እንጅራ ስንስ ነጋና ጅራዳ ሀደቱ ዝፋኔ ረታ አባኮስ ተስፋየ ሰፋ ከንጀደምት እዶ ጅርቱት ነጋና ጅራዱ አኒ ለልሚከ ነጋና እንጅራ ስንስ ነጋና ጅራዳ ቤተሰበኮ መደዴ ወንደከ ሰኒፍ ነጋንስኒ ፋታው አኒ ነጋኮት ስሜ ከድር መሐመድ ያሰን እባላለሁ የመጣሁት ከደሴ ዙሪያ ወረዳ ነው አኔ በራሴ በኩል አዝናለሁ ግን አሁንም ቢሆን በትግራይ ክልል ስላለሁኝ እናቴም አባቴም እህቶቼም ወንድሞቼም በቃ በሁሉም በቃ እናንተ ዱአ አርጉልኝ በቃ በትግራይ ክልል ውስጥ እጅ ሰጥቼ በትግራይ ክልል እገኛለሁ አሁንም ሰላም ነኝ ደህና ነኝ ግን የሞዳቸው ጓደኞች ተጦርነት ክፋት በስተቀር በእውነት ጦርነት እሳት ጅብ ነው ጥይት ጅብ ነው የሞዳው ጓደኞችን አቻለው በእውነት እኔ የናቴ ዱዓ ያባቴ ዱዓ በእውነት የወንድሞቼ ዱዓ ከዛ ሁሉ አውጥቶኝ ተርፌያለሁ ግን አሁንም ቢሆን አለው እናቴ ማትጨነቂ አባቴ ማትጨነቁ ብቻ ዱዓ ነው እንጂ በእውነት እኔ እንጃ ጦርነት ሰዓት ነው ጅብ ነው አስከፊ ነው ለኔ ላሉት ወንድሞቼ አልመክርም በእውነት እኔ ወዲህ ሰዓት እንዲገቡ ማለት በእውነት እኔ ደህና ሆነው እዛው እንዲጠብቁኝና በሰላም አገር ሰላም ሆኖ በፍቅር እንድንገናኝ ብቻ ነው እኔ ወነዱ አማደርገው ጧት ማታ ማለት ወንድሞቼ እንድሪስ መሐመድ ያሲን መሐመድ እናቴ ማርያም አደም አባቴ መሐመድ ያሰን ቶቼ ጦይባ መሐመድ በሰላም በፍቅር እስከምንገናኝ ድረስ በሰላም በዱዓ ተጎን የሆኑ እንገናኛለን ቶቼ ወይ ቻው እናቴ አባቴ ቻው በጣም ነው የምወዳችሁ ጓደኞቼ በእውነት የሰፈር ልጆች አሰ መሐመድ አብዱ መሐመድ ጀማል ሰይድ አህመድ በቃ በእውነት በጣም እስተምንገናኝ ድረስ በእውነት በሰላም በፍቅር እስተምንገናኝ ድረስ ደህና ሁኑልኝ ወንድሞች አለው በህይወት ወታደር አለባቸው ድረስ ታርቆ ባላለሁ ያው የተማረኩት በቀን 24 ምሽት ላይ ነው በቀን 24 ውሏችን ውጊያ ስናረግ ነበር ማታ ወደ ሌላ ቦታ ቀይረው ወሰዱን ማታ ላይ ያው ድካም ስለነበረ ወናችን ምሽ ጊዜ ነው እንደ ረፍ እንዳልነ ቆረጠው ውጊያ ተጀመረ ሌላ
በዛን ሰዓት እጄን ሰጠው። ያው የተባነው በፊት ሌላ ነበር። ስንማረክ ደግሞ ያየነው ሌላ ነገር ነው። ስለተማረካችሁ ትገደላላችሁ ትቆረጣላችሁ ነው ተብለን የነበር ነው። ግን ከትልቅ እስከ ትንሹ ያሳዩነ ፍቅርና አቀባበል የተለየ ነገር ነው። ውጊያ ማለት ከባድ ነው። እኔ የህፃን ቃቃ ጨዋታ አስመስሎ ከወጣንበት ቦታ ቀጥተው ወደ ውጊያ ነው ያስገባን። ጓደኞች ሸሙተዋል አብሮኝ እንትን ያሉት። ያው እኔ ደግሞ በፈጣሪ እንትን ተርፍ ያለው የእናቴ ጦሮት አትርፎኛል ብዬ ነው ማስብ። ያው እንግዲህ ብዙም እንትን አለም እናቴ ወንድሞቼ በህይወት አለው እንዳትጨናነቁ፣ ያው ፈጣሪ ካለ በቅርብ ቀን እንገናኛለን። ግዛቸው አከለ ቻሌ ጓደኞቼ እና አፍታሙ አለው በህይወት፣ ፈጣሪ ካለ እንገናኛለን።